እንደውም አንድ ቪዲዮ አየሁ ማማ ዝናሽ ሴት ልጅ የምትወፍረው ወንድ ሲገባት ነው እያሉ ነበር። ምን ግዛልኝ ትላለች? ለራሷ ማለት ለጭቅላቷ ነው ወይስ? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ለዛሬ እንግዲህ እነዚህ ያያችኋቸውና እንዲሁም ደግሞ ሌሎች ተጨማሪ ቪዲዮዎች ጋር ተገናኝተናል። በእነዚህ ቪዲዮዎች ዘና ፈታ እንዲሁም ደግሞ ትስቃላችሁ፣ ቁም ነገር ታገኛላችሁ ብዬ አስባለሁ። ወደ ቪዲዮዎቹ እንሄዳለን። ውድ ቤተሰቦቼ ላይክ እያደረጋችሁ የቪዲዮ ጀምሩ፣ ደስ ይለኛል። እንዲሁም ደግሞ ለቻናል አዲስ የሆናችሁ ሳብስክራይብ፣ ጥሯን ነው ቀይሯን ወደ ጥቁር ቀይሯት፣ በጣም ጥሩ። ወደ ቪዲዮዎቹ እንሄዳለን። ባለቤትህ በተደጋጋሚ ለራሷ ምን ግዛልኝ ትላለች? ለራሷ ማለት ለጭቅላቷ ነው ወይስ ያስብላል? ጭቅላቷ ነው ወይስ ያስብላል? ያስብላል። ኮሜዲ ነው ልጁ። እንደውም አንድ ቪዲዮ አየሁ ማማ ዝናሽ ሴት ልጅ የምትወፍረው ወንድ ሲገባት ነው እያሉ ነበር። ዋት ዋት ታቡ ማማ ዝናሽ እና ነው አይደለም አገላለጹ ራስ ፈኪ ዘኪ ቢሆን ያዩ ነበር እና ቀጠን በሉ እያሉ ነበር። ነገሩ ሊያስቃል። የምትወፍረው ወንድ ሲገባት ነው። ሲልጅ የምትወፍረው ወንድ ሲገባት ነው። እና ቆንቆራስ በጣም የሚገርም ነው። አለቃራ ናግረ የምትወስን ከሆነ እኮ ፊት ላይ አስቀመጥከው ስልጣኔ የፍጭ ድስ ቅድድስ ድግምት ኃላፊ የሚለው ምንድን ነው ስራው ታዲያ? አለቃ የምታማክር ከሆነ ያን ሁሉ ማዕረግ ደርድረ አንድ ውሳኔ እንኳን አትወስንም። ሁሉ አለቃ የምታማክረው የሚመጥን ሰው መቀመጥ አለበት፣ ጉዳዩን የሚጨርስ እዛው። አንድ ጉዳዩ የሚዛዛ ሰዎቹ ኮንፊደንስ ስለሌላቸው ነው። በራስ መተማመን የሚባል ነገር የለም። ሁሉም ይፈራራል። አለቃውን ያስፈቅዳል፣ ምናምን ያስፈቅዳል፣ ታችሁን ያስፈቅዳል። አንተ ጉዳይ በመሀል ይታሻል፣ ይጉላላል። አንዳንዱ የመንግስት መስሪያ ቤት የሚያሽ ማሳጅ ቤት አያሽህም። እንደዛ አሮማ ማሳጅ ነው የታሸሁት እኔ። በቃ እንደዚህ ስዊዝ ማሳጅ ነገ ነው አልገቡም ነው ዛሬ ነው በቃ ዛልኩ ዛልኩ በቃ ልወድቅ ደረስኩ። ምን አይነት ማሳጅ ቤቶች ናቸው የተከፈታችሁት? ይሄ አንዱ ትልቁ ችግር ምንድነው? ኮንፊደንስ ማጣት። የኮንፊደንስ ማጣቱ ችግር ምንድነው? እውቀት አለመኖር። አታውቀውም፣ የጠየቅኩህን ጉዳይ አታውቀውም። አንተ እዛ ቦታ የተመደብከው ጥሎብህ ነው፣ አክሲደንት ነው፣ ፈርዶብህ ነው። በቃ እመኑ እስቲ። ጉዳይ ለማስፈጸም ያለውን ውጣ ውረድ ያለውን ጣጣማ ያለውን መመላለስ ሳያደርስ ነው እውነት ለመናገር። እኔ ለምሳሌ ልንገርህ፣ በወር ከ100,000 የኢትዮጵያ ብር በላይ እሰራለሁ። አሁን 25 ዓመቴ ነው። በሚቀጥሉት ጥቂት ዓመታት ውስጥ ከ2-3 ሚሊዮን ብር በላይ ወርሃዊ ገቢ እንዲኖረኝ እፈልጋለሁ። በነገራችን ላይ ይህንን ስናገር በግራ ጆሮ የሚሰማ ሸለመጥ ማጥ አይጠፋ፣ ምቀኛ አይጠፋ። አይ ዶንት ኬር፣ እኔ የተናገርኩ ያለሁት በቀኝ ጆሮ ሰምቶኝ ለሚጠቀም ሰው ብቻ ነው። ዋናው ጉዳይ ይሄ አይደለም። ወጣት ነኝ። ከዛሬ 2 ዓመት በፊት ምንም አልነበረኝም። ማንም ነበርኩ፣ ምንም አልነበረኝም። በህይወት ልፍስፍስነትንና ስንፍናን ቁጭ አድርገ ብርቱ ሰው ለመሆን ቁርጠኛ ከሆንክ የትም ሆነ ይሳካልሃል። በመንገዴ ሳልዋሽ የምነግረ ከአንዱ ከፈጣሪ ውጪ ማንም የለም። ፈጣሪ ብቻውን በቂ ነው። እርሱ ደግሞ ለማንም አያዳላም። አንተ ምቾት በጣም ተመችቶሃል። በምቾት ክልል ውስጥ ሆነ የተለየ ህይወት ትጠብቃለህ። እንደዛ እንዴት ይሆናል? ከሰው እኩል እያንኮራፋ ለህይወት ዲሲፕሊን ሳታበጅለት በየት በኩል ለውጥ ወደ አንተ ይምጣ? ወንድሜ እኔ መንኩ የተሳካላቸው ሰዎች ከአንተ የምንለየው ወጥረን ስለምንሰራ። እኔና አንተ መካከል ያለው ልዩነት አንድ ብቻ ነው፣ እሱም ጠንክሮ አለመስራት ይባላል። ወንድሜ ወጥረ ስራ፣ ያንተ ቀን ይመጣል። ሞቲቬሽን እንግዲህ እንደዚያ አይነት ሞቲቬሽን ስናዳምጥ እንዲህ ነው የሚያንሳፉናል፣ እንደዚህ ያንሳፉናል። ባይዘወይ ይሄ ልጅ በጣም ወጣት ነው። የሚናገርበት ነገር በጣም ነው ደስ የሚለው እና ፓሽኑ የሚያደርገው ነገር ሁሉ በጣም ደስ ይላል። እና ያው እንደዚህ አይነት ሞቲቬሽኖች ስንሰማ፣ እንደ አይነት ንግግሮች ስንሰማ ሙሉ ለሙሉ ይዘን እንሄድ ብንል አይሆን ወይም ከጋዱ አለም ጋር ያጋጭናል። ባይዘወይ ግን የሚጠቅመንን ነገር ወስደን መንቀሳቀስ እንችላለን። ብዙ ጊዜ ሞቲቬሽናል ስፒከሮች ሲናገሩ ዋን ወይ ነው፣ በቃ ዋን ወይ ነው። ነባራዊ ሁኔታ ሀገራችን ላይ አሁን ምንድን ነው ያለው ሁኔታውን ስለሰራን ስለጠነከርና ውጤታማ እንሆናለን በምን አይነት መንገድ፣ ይሄ ልጅ አሁን በምን እያገኘ እንደሆነ አልነገረን። ምናልባት በምንድን ነው ገቢ እያገኘ ያለው? 100,000 በወር አገኛለሁ አለና እሱ የሚያገኝበትን ነገር እንዳንሰራ እራሱ አልነገረን፣ በምን እየሰራ እንደሆነ ማለት ነው። ጀስት በቃ ሞቲቬት አደረገ ማለት ነው። ስለዚህ እንዲህ አይነት ሞቲቬሽናል ነገሮች ስንሰማ ምን ይጠቅመን ነገር ሊኖር ይችላል፣ ያለዛ ከገሃዱ ዓለም ጋር ነው የምንጋጨው ማለት ነው።
እና ሉላ እንግዲህ የራስን መከላከል ስልጣና ይወሰዱ ነው ራስን መከላከል እኔም ባይ ዘ ወይ ሞሄን ስልጣና መውሰድ ፈልጋለሁ ያይና አይ ምን ካራንኩኝ ችግሩ እኮ አንዳንዶቻችን መስመር እናልፋለን አለ መስመር እናልፋለን በቃ ይቺ ሙሽራ ናት የሌላ ሰው ሚስት አይደለም እንዴ ማስተጋት ምን አስፈልግ አለ ተውኝ ተው ከተማ ስትመጡ ምናልባት አንተ ቆይተህ ሊሆን ይችላል ግን አንቺ ከተማ ስትመጪ ስትኖሩ አንተም ያየኸው ከሌሎች ጓደኞች የሚያየኸው ካለ ምኑ ከባድ ነው ከዛኛው ህይወት ከዛ ወደ ከተማ መጥቶ መኖሩ ምኑ ምን አይነት ስሜት አለው ተቆርጦ ካዩ በቃ በጣም ይደነግጣሉ አዎ ይደነግጣሉ ማለት አሁን ኢትዮጵያ ውስጥ ምናምን ጥቁር ብዙ ሰው እንትን ጥቁር ሰው ምናምን አለው ምናምን ልዩነት በጣም እንትን ኢትዮጵያ ውስጥ ጥቁር ሰው አለ እንደይላሉ ብዙ ሰው አይደለም ግን አንዳንዶች አንዳንድ ሰው አዎ አለ አሁን ማለት ነው ቲክቶክ ላይ በጣም ተቸገርኩ አዎ በቃ ምን ይላሉ በቃ ኢትዮጵያዊነት ኢትዮጵያዊ አይደለሽም ለምን ጥቁር ምናምን ይላል ግን በእኛ ማለት ነው ሪፕላይ ምናምን በፈኒ ወይ አዎ በቀልድ መንገድ ነው ተመለሰ በቀልድ መንገድ አዎ በነገራችን ላይ እነዚህ ልጆች ቲክቶክ ላይ ካተላቸዋለሁና በተለይ ሷ ላይ ደግሞ በቃ የሆነ ስድብ ሊሆን ይችላል በጣም ስብና ነው የሚነካ ነገር ቢጻፍላት ራሱ የምትመለስበት መንገድ በጣም ዋይዝሊ ማለት በጣም ብልሃት በተሞላበት መንገድ ፈገግ ብላ በመልካም ነገር ነው የምትመለሰው ነው እውነት መታደል ነው በጣም ይገርም እንትና ታግና አድናቂ ነኝ ይገባዋል እሱ ማን ነውና ሰው ሁለት በሁለት እግሩ አንድ እግሩን አንድ ሴት አንድ እግሩን አንድ ሴት የሚያጥብለት ማን ነውና ነው ሲጀመር ማለት ነው ወደዚህ ተከበራችሁ የቻናል ቤተሰቦች ቪዲዮቹን እየታገኛችኋችሁ ከወደዳችኋቸው ላይክ ማድረግ እንዳትረሱ